ሰላም ጤና ይስጥልኝ ዱ ኢትዮጵያውያን በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንደምን ሰንብታችኋል? ልክህን እወቅ፣ አርፈህ ተቀመጥ። በጣት ለሚቆጠሩ አመታት ለመንፈሳዊ ትምህርት ባህር ዳር ስቆይ ከወደድኩትና እለት እለት እጠቀመው የነበረው ነገር ቡና ነው። ታዲያ የባህር ዳር የቡና መሻቴን የሚቆርጥልኝ ቡናን ቡና ያሰኘው አብዛኞቻችን የማናውቀው ከጉሙዝ ክልል የሚገኘው በጥራቱ ወደር የሌለው የወንበራ ቡና ነው። የወንበራ ቡናን እንደ ከፋ፣ እንደ ወለጋና እንደ እርጋ ጨፌ ቡና አብዛኞቻችን ልናውቀው ያልቻልነው በአጭሩ የወንበራ ቡና ጥራት እንጂ ብዛት ስለሌለው ነው። ምን ለማለት ፈልጌ ነው? በጣም ጥሩና ውድ ሰዎች በብዛት አይገኙም። የኔ ውድ እንቁ፣ የብዙዎች ህይወት የጣም ምክንያት ሆነህ ዛሬም በብዙ መንገድ እየተፈተንክ ያለኸው አንተን የመሰሉትን በብዛት ማግኘት ይከብዳል። እንዳንተ ያሉትን በጥራት እንጂ በብዛት ማግኘት ተቸግረናል። በመልካም ምግባርህ ተጠልፈን በመልካም ስፍራ ወድቀናል። አንተ የብዙ ድሃ ሰዎች አባት፣ የብዙ ወጣቶች መሪ፣ ባንተ ያልተማረች፣ ያልተጽናናች፣ ያልተባረከች፣ ሸክሟን ያላራገፈች ነፍስ ማናት? ስለ አንተ ስራህ ይመሰክራል። በመንፈስ የወለድካቸው ልጆች ይናገራሉ። የገዛ አጥንትህ የሥጋህ ፍላጭ ደዌ ትመስክር፣ የጉልበትህ ፍሬ ሌዊ ይናገር። በአንተ አገልግሎት ለምንጠቀም ለእኛ እሰይ፣ እንኳንም በዚህ ዘመን፣ እንኳንም ለሀገሬ፣ እንኳንም ለዓለም በክብር ተነሳ። የምታደርገው ነገር ሁሉ ስሜት የማይሰጣቸው ስለ ሰው በማሰብ የራሳቸውን ሕይወት የማይኖሩ አኗኗሪ ሰዎች ናቸው። አንተ ግን በተረዳኸው እውነት ኑሮህን ኑር፣ አገልግሎትህን ፈጽም። ዮኒ፣ በዚህ በመጨረሻው ዘመን ብዙ ፈተናዎች በውስጥም በውጭም እየገጠመህ ነው። አገልግሎት በዚህ ዘመን እጅግ ይከብዳል። አዎ፣ በጣም ከባድ ነው። ግን ላስታውስህ፣ አንተም ቀላል አይደለህም። ሁሌም አሸናፊ ነህ፣ ምክንያቱም ተወደሃል። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሮሜ 8:37 በእርሱ ላይ ሌላ መንፈስ አለና እኛ በጠላቶቻችን ፊት አንበጣነን ቁንጫነን በሚሉ ሰዎች መካከል ካሌብ ተነሳና ይህንን ለሚጮህ ሁሉ የሚደነግጥ ላየው ሁሉ የሚበረግግ ለሮጠ ሁሉ በሚሸሽ ሕዝብ መሃል እንዲህ አለ፣ እግዚአብሔርስ ከወደደን ወተትና ማር ወደምታፈሰው ወደዚች ምድር ያገባናል፣ እርሷንም ይሰጠናል። አትፍሩ፣ እግዚአብሔር ከእኛ ጋር ነው፣ የጠላቶቻችን ጥላ ከላያቸው ተገፏልና አትደንግጡ ብሎ ልኩን እንዳወቀና በሕይወት እንደተቀመጠ ዛሬም እነግርሃለሁ፣ እግዚአብሔር ካንተ ጋር ነው። ልክህን እወቅ፣ አርፈህ በሕይወት ተቀመጥ። ዘኍልቍ 13:14 ማንም ቢፈራረምብህ እግዚአብሔር ካልተፈራረምብህ አይጸድቅምና አትፍራ እንዳለን ዲያቆን አሸናፊ አትፍራ፣ እጅግም ጽና፣ እግዚአብሔር ከኢየሱስ ጋር እንደነበረ ካንተም ጋር ነውና አትፍራ። በአንበሳ ቤት ውሻ ሲጮህ መደንገጥ፣ ወደ ኋላ መመልከት ነውር ነው። አንተ የአንበሳ ልጅ ደቦል፣ ግዛትህን አስፋ፣ ተዘልለህ ተቀመጥ። ቁንጫ የጠረጉትለት ወረኛ የመከሩትለት ይብሰዋል እንዲሉ፣ ምክር ለሁሉ አይሰጥም፣ መልስ ለሁሉ አይመለስም፣ ክርክር ከሁሉም ጋር አይደረግም። እንቁዎችህን የምትሰጣቸውን ሰዎች ለይ፣ እንቁላሎችህን የምታስታቅፋቸውን ዶሮዎች ምረጥ። ልትቋቋመው የማትችለው የእግዚአብሔር ክብር ይውደቅብህ። በመንፈሳዊ ዓለም ውስጥ ዓይንህ በርቶ የሰዎችን ነቀፌታ፣ የዓለምን ክብር ላታይ ዓይንህ ይጋረድ። አንተና አባትህ በሥራ ላይ ናችሁ። እግዚአብሔር እስከ መጨረሻው ድረስ ጉልበትህን፣ ጊዜህን፣ ትዳርህን፣ አገልግሎትህን፣ በአጠቃላይ ሁለንተናህን እስከ መጨረሻ ድረስ አንጠፍጥፎ
ለክብሩ ይጠቀምብህ። ከታናሽ ወንድምህ ዳዊት ያላችሁት በእናንተው ምርጫ በሆነው በሆሳና ሊንክ ነው። ሆሳና ሊንክ ምርጫችን። አሁን ኢትዮጵያ ውስጥ ያለው ሐዋርያቶች ናቸው አይደሉም? አንዳቸውም አይደሉም። ብታምኑም ባታምኑ አትቀበሉም ብትፈልጉ አንዳቸውም ሐዋርያ አይደሉም። ዝም ብዬ ሳንዱን ሐዋርያ ከሌ ተባለው አንዳንዶቹ እኮ ቤስት ጓደኞች ናቸው። ሳይው ሐዋርያ አይደለም መጋቢ ነው። የቤተ ክርስቲያኑ ወይም ያቋቋመ የሆነ ካለ የዛ አስተማር አለቀ። ሁሉ መጽሐፍ ቅዱስ ውስጥ ሐዋርያነት ሶስት ጎን ነው። የእምነታችን ሐዋርያ፣ የበጉ ሐዋርያትና ምርጥቅ ሐዋርያ ሶስት። ከዚህ ውጪ እንግዲህ አራተኛ የለም። ኬትና ኬት ውስጥ እንመድባቸው አጣን። ቢኖር እኮ አራተኛ እንመድባቸዋለን። ያለው ግን የእምነታችን ሐዋርያ ብዛት አንድ፣ ስሙ ኢየሱስ ክርስቶስ፣ ጥቅስ ዕብራውያን ምዕራፍ 3። ሌሎቹስ የበጉ ሐዋርያት ብዛት 12። ጳውሎስ እንኳን እዛ ውስጥ መግባት አይችልም። ይሁዳ እንኳን ቢወጣ ማቲያስ ነው የሚገባው እንጂ ጳውሎስ መግባት አይችልም። ለምን? የበጉ ሐዋርያ ለመሆን መስፈርት አለው። ምንድን መስፈርቱ? ኢየሱስ ከተጠመቀበት ቀን እስካረገበት ቀን አብሮ የወጣ የገባ ያየ ሰው፣ ሲጠመቅም ሲያርግም ያየ ሰው። ሐዋርያት ሥራ ምዕራፍ 1 አይደለም? ሲጠመቅ አንስቶ እስኪያርግ ከእኛ ጋር ከነበሩት አንዱን ተብሎ ማቲያስ ገባ። ሌላ ሰው መግባት ጳውሎስ እንኳ መግባለች። ሶስተኛ የአሕዛብ ሐዋርያ ወይንም ምርጥቃ ቁጥር ብዛት አንድ። ማኑ ስሙ ሐዋርያው ጳውሎስ። በቃ አራተኛውን የትን መድቦሽ? ቢኖር እኮ እንመድባለን። እንደውም ጥሩ ነው፣ ለእኔም እዛ ውስጥ ገባ ነበር። የለምና ምን ውስጥ እንመድብ? ስለዚህ የዘመኑ ሐዋርያት ማችን ነው። በመግቢያችን ላይ እንዳሰማናችሁ ወንድም ዳዊት ፋሲል አሁን ኢትዮጵያ ውስጥ ያሉት በጠቅላላ ሐዋርያት አይደሉም ሲል የተናገረበትን ቪዲዮ አጋርተናችኋል። ያ ማለት ደግሞ ሐዋርያው ዳንኤል መኮንን፣ ሐዋርያው ንጉሴ ሮባ፣ ሐዋርያው ዮሐንስ ግርማ፣ ሐዋርያው ታምራት ታረቀኝ፣ ሐዋርያው ዘላለም ጌታቸው፣ ሐዋርያው ይዲዲያ ጳውሎስ፣ ሐዋርያው እስራኤል ዳንሳ፣ ሐዋርያው ብስራት ቡዛየው ጃፒን ጨምሮ በጠቅላላ ኢትዮጵያ ውስጥ ያሉ አሁን ስም ዝርዝራቸውን ያልጠራናቸው ሐዋርያቶች በአጠቃላይ ሐዋርያት አይደሉም ሲል ወንድም ዳዊት ፋሲል ኤክስ አድርጎባቸዋል ማለት ነው። የእናንተን ሀሳብ በዚህ ጉዳይ ላይ አጋሩን እስኪ። የዳዊት ፋሲል ንግግር ትክክል ነው? እውነት ሐዋርያት በዘመናችን የሉም? በርካቶች በዚህ ጉዳይ ላይ ከዚህ ቀደም ሀሳባቸውን ሰጥተዋል። የተወሰኑትን አሁን እኛ እናጋራችሁ። በዚህ ጉዳይ ላይ ሀሳባቸውን ከሰጡት መካከል መጋቢ ዶክተር ኢዮብ ማሞ አንደኛው ነው። እንደሚታወቀው መጋቢ ዶክተር ኢዮብ ማሞ በበርካታ መጽሐፎቹ እንዲሁም በተለያየ አገልግሎቶቹ ይታወቃል። ይህ አገልጋይ ስለ ሐዋርያነት ተጠይቆ ይህን ምላሽ ሰጥቶ ነበር። ሐዋርያ አለ የሚለውን ከማስተማር ይልቅ የለም የሚለውን ማስተማር ይከብዳል። ቃሉ አለ የሚለውን ነገር የለም ለማለት ማስረጃ ማምጣት አለብን። ስለዚህ ያለውን ነገር የለም ከማለት የሌለውን የለም ማለት ይቀላል። ስለዚህ ከመጀመሪያዎቹ 12ቱ ውጪ በአሁኑ ዘመንም 5ቱ ቢሮዎች ስለሚሰሩ በቤተ ክርስቲያን እግዚአብሔር የሚያስነሳቸው ሐዋርያቶች አሉ። ሐዋርያቶች ምን ማድረግ አለባቸው የሚለው ሌላ ጥያቄ ነው። ያልተደረሰባቸው ስፍራዎችን ሰንጥቀው እንዲሄዱ፣ ለብዙዎች አባት እንዲሆኑ፣ ሌላ ሰው ሊሰራ በማይችለው ቅባት እንዲሰሩ የሐዋርያነትን ስልጣን ሰጥቶ እግዚአብሔር የሚያስነሳቸው እንዳሉ አምናለሁ። በኢትዮጵያ ውስጥ ብዙ አገልጋዮች 5ቱ ቢሮዎች ፈንክሽን እንደሚያደርጉ ያምናሉ። የማያምኑ ጥቂቶች አሉ። ሌላው ኢየሱስን ያላዩ ሐዋርያ መሆን ይችላሉ ወይስ አይችሉም የሚለው ውይይት ውስጥ ለመግባት ኢየሱስም በአካል ያላየ ሐዋርያ ሆኖ ሊቀባ አይችልም የሚል መጽሐፍ ቅዱስ ውስጥ ማግኘት አለብን። ሐዋርያ ከሚለው ቃል ትርጉም ስንነሳ ሐዋርያ ማለት የተላከ ማለት ነው። ጌታ አንድን ሰው አስነስቶ ለመላክ በግድ ኢየሱስ ክርስቶስን በስጋ ማየት አለበት የሚል ማስረጃ መጽሐፍ ቅዱስ ውስጥ አላየሁም ሲል መጋቢ ዶክተር ኢዮብ ማሞ ለዚህ ጉዳይ አጭር ምላሽ ሰጥቶ ነበር በአንድ ወቅት ተጠይቆ። የተወደዳችሁ አሁን ደግሞ እስኪ እንቀጥል። ኢምፓክት መጽሔት ላይ ስለ ሐዋርያነት የተጻፈች አንድ ጽሑፍም እናጋራችሁ። ቀጥለን አፖስቶሎስ ወይም ሐዋርያ የሚለው ቃል በመጽሐፍ ቅዱስ ውስጥ መጠቀስ የጀመረው ከኢየሱስ አገልግሎት መጀመር በኋላ ሲሆን ለሕዝቡ የመንግስቱን ወንጌል መስበክ፣ ድውያንን መፈወስ እንዲሁም አጋንንትን በማስወጣት ሲዞር ይከተሉት የነበሩት ደቀ መዛሙርት ነበሩ። ኢየሱስም በምኩራቦቻቸው እያስተማረ የመንግስቱንም ወንጌል እየሰበከ
በህዝቡም ያለውን ደዌና ህመም ሁሉ እየፈወሰ በከተማዎች በመንደሮች ሁሉ ይዞር ነበር። ብዙ ህዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው። በዚያን ጊዜ ደቀ መዛሙርቱን መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው፣ እንግዲህ የመከሩን ጌታ ወደ መከሩ ሰራተኞችን ለምኑት አላቸው። ማቴዎስ 9:35-36 ኢየሱስ በዚህ ክፍል ላይ የህዝቡን ጉስቁልና ከተመለከተ በኋላ አላስቻለውም፣ ልቡ በሐዘን ተነካ። እረኛ የሌላቸውን ህዝቦች ከመሆናቸው የተነሳ መጨነቃቸውንና መጣላቸውን አላስቻለውም። ወዲያውም ወደ ደቀ መዛሙርቱ ዞሮ ትልቅ ሸክምን ሰጣቸው። መፍትሄው የመከሩ ጌታ ሰራተኞች እንዲልክ መለምን ነው አላቸው። ከዚያም በኋላ 12ቱን ደቀ መዛሙርት ጠርቶ ከስልጣኑ በማካፈል እንደ እርሱ እንዲሰሩ አደረጋቸው። ከዚያም በኋላ ደቀ መዛሙርቱ ሐዋርያት ማለትም የተላኩ ተባሉ። 12ቱን ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጧቸውና በርኩሳን መናፍስት ላይ ደዌንም ህመማትንም ሁሉ እንዲፈውሱ ስልጣን ሰጣቸው። ማቴዎስ 10:1-2 በዚህ የማቴዎስ ወንጌል ምዕራፍ 10 ውስጥ ከቁጥር 5 ጀምሮ ለእነዚህ የተላኩ ሰዎች ወይም ሐዋርያት ጌታ ትእዛዝ የሰጣቸው ሲሆን ትእዛዙም ድውያንን ፈውሱ፣ ሙታንን አስነሱ፣ ለምጻሞችንም አንጹ፣ አጋንንትንም አውጡ የሚል ነበር። ሐዋርያትም በመንፈስ ቅዱስ ኃይል ተሞልተው ለአገልግሎት ከወጡ በኋላ የጌታቸውን ትእዛዝ በሚገባ መፈጸማቸውን መጽሐፍ ቅዱስ ያስረዳል። በዚህ ዘመን ሐዋርያት አሉ ወይ ለሚለው ጥያቄ የፕሮቴስታንት ተሐድሶ እንቅስቃሴ አራማጅ የነበሩት ታላላቅ መሪዎችን ጨምሮ ብዙ አማኞች ኢየሱስ ከደቀ መዛሙርቱ መካከል ሐዋርያት አድርጎ ከሾማቸው ከ12ቱ ሰዎች ውጪ ሌሎች ሐዋርያት የሉም የሚል እምነት አላቸው። ነገር ግን ይህ አስተሳሰብ የእግዚአብሔር ሐሳብ ከተገለጠበት ቅዱስ ቃሉ ጋር የሚሄድ አይደለም። ጌታን አሳልፎ የሸጠው የአስቆሮቱ ይሁዳ ምትክ ሐዋርያ ለመሾም ጴጥሮ ክርስቶስን ጨምሮ 11 ሐዋርያት በተሰበሰቡበት ጊዜ ዳዊት በትንቢት መንፈስ የዘመረውና በመዝሙር 109:8 ላይ የሚገኘው ሹመቱን ሌላ ይውሰደው የሚለውን ቃል ጠቅሰው ማቲያስ የተባለውን ሐዋርያ አድርገው እንደ ሾሙት መጽሐፍ ቅዱስ ያስተምረናል። ሐዋርያ 11:15-26 መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ላይ እግዚአብሔር በቤተ ክርስቲያን አንዳንዶችን አስቀድሞ ሐዋርያት፣ ሁለተኛም ነቢያት፣ ሶስተኛም አስተማሪዎች እንዳደረገ ይገልጻል። በዚህ ቃል ላይ እግዚአብሔር በቤተ ክርስቲያን የሚል ቃል እናገኛለን። ይህ ቤተ ክርስቲያንን የሚለው ቃል በየትኛው ዘመን ያለችን ቤተ ክርስቲያን የሚያመለክተው የሚል ክርክር ለሚያነሳ ሰው ምላሻችን ቃሉ ዘመንን ስለማያመለክት ለሁሉም ዘመን ተጠቃሽ ይሆናል የሚል ይሆናል። እንደዚህ ደግሞ በመቀጠል የተዘረዘሩትን የአገልግሎት አይነቶች ተከፋፍለው ለተለያዩ ዘመናት አልተሰጡም። ሐዋርያት በመጀመሪያዊቱ ቤተ ክርስቲያን ነበሩ፣ በዚህም ዘመን ይኖራሉ። ከዚህ በተጨማሪም ቤተ ክርስቲያን በአሁኑ ዘመን አስተማሪዎች አሉ፣ መጋቢያን አሉ፣ ወንጌላውያን አሉ፣ ወዘተ እያለች እያስተማረች ሐዋርያት ላይ ስትደርስ የሚተናነቃት ነገር ካለ ትምህርታችን እርስ በእርሱ የሚጋጭ ሆኖ እናገኘዋለን። መጽሐፍ ቅዱስ ግን አንድም ስፍራ እርስ በእርስ የማይጋጭ መሆኑን ቆም ብለን እናስብ። ስለዚህ በዚህ በመጨረሻው ዘመን እግዚአብሔር ራሱ መርጦ የቀባቸውን እውነተኛ ሐዋርያት እንዲያስነሳ መጸለይ እንጂ አገልግሎቱ የለም በሚለው ጊዜ ያለፈበት ክርክር ጊዜ ማቃጠል ተገቢ አይመስለኝም ይላል ኢምፓክት መጽሐፍ።